የስንብት የዜማ ግብዣ ላይ ደርሰናል። ተወዳጁ አቀንቃኝ ኤልያስ ተባባል ካሁን በፊት ያቀነቀነው በርካቶች የሚወዱትን ማማ ኢትዮጵያ ለሰይፉ በኢቢኤስ ተመልካቾች ሊያቀርብ ነው። ለኤልያስ ተባባል እንዴት ነው አቀባበል? አላህ ሰፊ ሁሉ ሰላም ሰላም ነው ሰላም ነው። እንግዲህ ተገናኘን። በጣም የሚገርም ማማ ኢትዮጵያ ስራ አሁን ሚዲያ ላይ በጣም ይጫወታልና ከተቀነቀነ ምን ያህል አመት ይሆናል? ከ20 አመት በላይ ነው። አሜሪካን ሀገር ሆኜ እየሰራሁት ነው። ዘፈን ዜማው ግን ቀደም ሲል ተሰርቶ ነበር። በፍቅር ዘፈን ተሰርቶ ነበር። ያ የግጥሙ ደራሲ ማን ነው? የግጥሙ ደራሲ የዚህ ማማ ኢትዮጵያ የሚለው የግጥሙ ደራሲ ፖለቲሽያን፣ ሚውዚሽያን፣ ጆርናሊስት፣ አክቲቪስት፣ ናሽናሊስት፣ አርቲስት፣ ባለፈው ዘመን ቴሮሪስት ታማኝ በየነ። ባለፈው ዘመን ቴሮሪስት አሸባሪ ሲባል ስለነበረ ማማ ኢትዮጵያ በቃ የሚገርም ሀገር አለን፣ ግን በደንብ ብናስብበትና በፍቅር ብንሰራ ትልቅ የምንሆንበት ሀገር ያለን ነው ስሜት። እውነት ነው፣ እውነት ነው። ዜማውስ ሲራክ ታደሰ አሪፍ ስራ ነው። ወድጆ በቅርቡ ከነዋይ ደበበ ጋር ግንባር ሄደ ነበር? አዎ፣ ዳሸና ግንባር ሄደን ነበር። እንዴት ነበር? በጣም ደስ ይላል። ያው ወጣቶቹ ምን ያህል ኢትዮጵያዊነት የነገሰበት ዘመን መሆኑን ታያለህ። እና እንደው ሰፊዬ ኦነስትሊ እኔ እንደዚህ ባለጸጋ፣ ደሃ፣ ሀብታም፣ ሚድል ክላስ የምትለው ሁሉ ኮምፕሊትሊ ለኢትዮጵያዊነት ህይወቱን ሊከፍል የተዘጋጀበት ዘመን አይቻላቅም። ድሮ እንደዚህ አይነት ነገሮች ሲኖሩ ልጆቹን ከወደ ውጭ ለማስወጣት ራሱን ከቻለ ለማውጣት ነበር የምናያቸው ነገሮች የነበሩት። ዛሬ ግን ወደ ውጭ መውጣትን ወደ ግንባር መሄድ አድርጓል። የኢትዮጵያ ህዝብ ኢትዮጵያዊነቱን አሳይቷል። ኢትዮጵያዊነት ማለት ይሄ ነው፣ ትልቅ ነገር ነው። ስለዚህ እዛ ያየው ነገር በጣም አስደስቷል። በጣም አስደስቶኛል። በጣም ተደስቼበታለሁ። እንደውም የቀድሞ ስራህንም ተጫውተሃል በአዲስ መልክ አይደል? እስኪ አስታውሰኝ በድምጽ የትኛው ነበር? አባቴ ጀግናው የሚል ነው። አባቴ ጀግናው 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 ለሀገር ለነጻነት ሞቶ ያለፈው አያቴ አድዋ ላይ አባቴ ማይጨው ከዘሬ መጣ ነው ዘሬ አበቀለው ለሀገር ለነጻነት መሞት መቀበር አትንገሩለኛ ታሪክ መስክር አንድ ሚሊዮን ዲያስፖራዎች ይመጣሉ ሲባል አንተ አስቀድመህ ገብተሃል። አሁን ሙሉ ለሙሉ ወደዚህ ሙቭ አድርገሃል ሊባል ይችላል። ለሚመጡት ሰዎችም እንግዲህ ለዚህ ለአንድ ሚሊዮኑም ወይ ለሁለት ሚሊዮኑ ከዛም በታች ለሚመጡት አንድ ሙዚቃ በቅርቡ ለቃለሁ ከሳምንት በኋላ ይሄው መጣሁ የሚል ነው። በዛው አልቀረሁም ከሀገሬ እንደወጣሁ የሚል ሙዚቃ ነው። እኔ ግን ካንተ መጠብቀው በተና አርጉት ዶላሩን አይነት ነገር አይ እኮ ያው ነው አመጣጣቸው እኮ ለዚህ ኢትዮጵያ አሁን ላለችበት ነገር ሞራል ድጋፍም ነው፣ ኢኮኖሚ ድጋፍም ነው። ኢትዮጵያዊነትን እጅጉ ማንጸባረቅም ነው። ትልቅ ነገር ነው ማለት ነው። አሁን ምሽት የመዝናኛ ቦታዎች ላይ ስትሰራ በፊት በጣም የሚጠየቀው ማማዬ ነበር አይደል? አሁን ግን ባለፈው ድንገት በወጣ ዘፈኖች ሁሉ ተቀይሮ ሀገራዊ ስሜት ያላቸው ናቸው። አዎ፣ እንዲህ አይነት ወቅት ሆኖ ያውቃል። ሆኖ በሚያውቅበት ዘመን ግን ህዝቡ አቴንሽን አይሰጠውም ነበር። በዛን ጊዜ ለምን ብትል ኢትዮጵያዊነቱን የሚያቀነቅን መንግስት ስለነበረ በጊዜው የነበረው ነገር በቃ ሁሉም ነገር ኢትዮጵያ ነው፣ ሁሉም ነገር ወደ ጥሩ ኢትዮጵያ፣ አቤቱ ኢትዮጵያዊ ሞት ምናምን የሚል ዘመን ነበረ። ሁሉም ይለውና ያው እንትን ይላል። ይሄ ግን በህዝብ ፍላጎት የመጣ ነው። ህዝቡ ራሱ ፈልጎት ያመጣው ነገር ነው። ለዚህ ነው እና እንደውም የሀገራዊ ዘፈን የሌላቸው ልጆች በኖረን የሚሉበት ጊዜ አሁን ነው ይላሉ። ደግሞ ምን ነው እንደ የፍቅር ዘፈን ብቻ ለምን ሰራው የሚሉ ሰዎች አጋጠሙ? ማት እኔ ራሴ በቂ አልሰራውም፣ ከራሴ ለምን አልነግርህም? አዎ እኔ አንድ ሁለት ሶስት ዘፈን ቢኖረኝ ነው ማክሲመም፣ ግን በቂ አይደለም። ስለ ሀገር ብዙ መስራት ይጠበቅብናል። ስለዚህ አሁን እንግዲህ በሙሉ አቋም ላይ ነው የምትገኘው። በተለያዩ ምሽት መዝናኛዎች ማሲንቆን ያዝ አድርገህ ዘመናዊ ዘፋኝ ነኝ፣ ባህላዊ ዘፋኝ ነኝ፣
በቃ አይ በጣም ደስ ይላል። ከበርካታ ጊዜ በኋላ ይመስለኛል አሁን ማማ ኢትዮጵያን መታቀነቀር ብዙም ሰርተህም አታውቅም። አዎ አይ ሰርቼው አላውቅም። ያው አንድ ጊዜ መልክቱን ታስተላልፈዋለሁ ብዙም ከዛ በኋላ በሚዲያ ይሄዳል እንጂ እንትን ብሎ አያልቅም። ገና አሁን ሰራቸዋለሁ ዘፈኖችን ሁሉንም። ኤልያስ ተባባል እጅግ በጣም ተወዳጅ የሆነውን ስራውን እማማ ኢትዮጵያን ለሰይፉ ቤቤስ ተመልካቾች ሊያቀርበው ነው። ግን እንዴት ነው አቀባበል ነው? መልካም ድል ተመኝቻለሁ ኤሊሾ። ታንክ ዩ በጣም አመሰግናለሁ ሰይፌ። ታንክ ዩ ቨሪ ማች። Shagra wadenya menanje tialew na arfoye bitenya arfoye bitenya bezwene garfa bat fakere yalen endet fekratel le magin hona bezwene garfa bat fakere yalen endet ratani le mangin vonale bits ba garachine tespandi himekal kadi jas kawaki kolokle my honor kolokle Chanda Ethiopia Kuch pile na naura Waitene sunirda chi Waisi moane anetra Waisi moane anetra Ibezo aile Merfe batu vadere yalan Endet fe Peratene le magye Ibonale Ibezo aile Bate wopake rialan Endet fek Ratani de mangi Konale Teferia staraki Tekapar indan hoj Le korea Endet fekr ratani le mangin honalen bezwaine merfe batsi wopake rialen Endet fekr ratani le mangin honalen Matafat baino fikr be tadekr irhabe tachigir adfro namna po adfro no gorai bezaine narfa pat mohaker yalan endefe kratel bangin honal bezaine narfa
አባት ወፋቀር ያለን እንደፍ ክራት ለማግኘት ሆነለ እንደፍ ክራት ለማግኘት ሆነለ እንደፍ ክራት ለማግኘት ሆነለ እንደፍ ክራት ሲኒማን ፒር ፊልፊት ቁጥር 2 4 ኪሎ ሚኒሊክ ትምርት ቤት ፊልፊት ክሎዝ ሲቲ የወንዶች አልባሳት